Liberty. ሰው ይወልቃል በጣም ብዙ ሰው ይስታል ማስተውለው ነገር በነሳት ማለት አሜን መነሳት ሲጀምር ደግሞ አንድ ሰው ልዩ የሆነ መነሳት ይሆናል አሜን ወላችሁ መነሳት ላይ እግዚአብሔር ወደላ ይገለጣል አሜን መነሳት መታደስ ፍቅር መባባት አይታችሁ ማጥቆ ጉልበት ይገለጣል አሜን ሰይጣን የሚከሳችሁ ውሸታም ስለሆነ ነው ሐሰትን ከራሱ ስለሚያፈልቅ ነው የሐሰት አባት ስለሆነ ነው ዛሬ ነግራችሁ ይሄ እትስማኝ ራሳችሁ ልትፈሩ ጅትሮ ህይወታችሁ ጥንካሬ ያለበትን የቅድስና ህይወት ጌታ እንዲመልስላችሁ ይቅርታን ብትጠይቁ ከላያችሁ ላይ ያለ በሽታ የገባበት ምክንያት ወገኖች ሽታ የሚፈጥር ነገር ሁሉ ቀዳዳ ያለበት ስፍራ ቀዳዳ በእንዶድና በልቁሳና በመታጠብ እንደ እስራኤል እግዚአብሔርን አናታለልበት ጌታ እንድትሽሞኑ መሆኑና ጠረን ያለው ነገር እንዲኖራችሁ ሳይሆን የሚፈልገው ሙሉ ለሙሉ ማዕዛ እንድትሆኑ አጠገባችሁ ላለው ሰው ከልብህ ንስሐ ግባ ድገሙና በሉት ጌታ እንዲልሃ ያ ጊዜ የኔን ክብር ታያለህ ሰይጣን የገባበትን መንገድ እናፈርሳለን አሜን ፍቅትናችሁ አዎ ነገራችሁ የተወሰደ ጀምራችሁ ነገራችሁ ያልተሰማ እጄን አነሳ አሜን ሰይጣን በበቀል ወጥቶ ነገራችሁ እንዳበላሸ እናንተ በበቀል ወጥታችሁ ከጌታ ጋር መታረቅ ፍቅትናችሁ አይመስለኝም አንዳንዶች ምክንያቱም ውስብ ብላቸው አነሳ ብድግ ብሎ በመውጣት እጅ ይነሳ ሁሉም ሰዎች ወደ ላይ አነሳ የጄኔሬሽን ከርስ እግዚአብሔር ያነሳ እጅ ወደ ላይ ይነሳ ጌታ ኢየሱስ ሆይ ተማሪዎችን ጭምር ልጆቻችሁ ወደ ላይ አነሱ ባላችሁበት በተኛችሁበት መንቀሳቀስ ማትችሉ በጉልቻ በየትኛውም ስፍራ እጃችሁ ወደ ላይ አነሱ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ይቅር በለ ይቅር በለ ድገሙ ይቅር በለ አይሰማ ይቅር በለ አይሰማ ይቅር በለ የዳዊት ልጅ ኢየሱስ የዳዊት ልጅ ኢየሱስ ይቅር በለ ይቅር በለ ኃጢአተኛ ነኝ ኃጢአተኛ ነኝ መንካት የማይገባኝን የነካው የማይገባኝን ያወራው ማውራት የማይገባኝን ያወራው መስራት የማይገባኝን የሰራው መስራት የማይገባኝን የሰራው ኃጢአቴ ብዙ ነው ኃጢአቴ ብዙ ነው ኃጢአቴ ምክንያት ኃጢአቴ ምክንያት በሽታ ገብቷል በሽታ ገብቷል ህመም ገብቷል ህመም ገብቷል ማጣት ገብቷል ሰላም ማጣት ገብቷል ትዳር የተረብሿል ብቸኝነት የተረብሿል ማግባት አልቻልኩም መውለድ አልቻልኩም ማግኘት አልቻልኩም ነገሮቼ ተይዘዋል የዳዊት ልጅ ኢየሱስ አንድ ጊዜ ብቻ አስበኝ አንድ ጊዜ ብቻ አስበኝ አንድ ጊዜ ብቻ አስበኝ Yeah.
쫓아주세요. 아이잖아, 하이라이트를. 하이라이트를. 야, 이웃과 굽어진 사랑을 라이 야, 이웃과 굽어진 성실 라이 야, 이웃과 굽어진 바라 같은 라이 알라도 찾고 비트. 기타의 예수를 알아서 죽은 것에 가쁘죠. 주님의 소리 라이 주님의 소리 라이 오늘의 주님의 사 기타 소리 주님의 소리 라이 기타 예수 소리 건 기타를 쓰라니까 I'm a second hand. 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 I'm a Check out!
የድንገት አመለጠስ የሚሳብራት የሚሳብሰዶ ወደቀዮስ ወደቀዮስ ከስሩናቸው ሰውነት ያውስ ያውስ ሰው ደይስ የድንገት ታሰራ በተለያየ ያውን መልክት በተለያየ ያውን ያሰራል የሚከለ በሊሳገኝ ወአላ የሚመጣ ወጣው ኢየሱስ ክርስቶስ ኢየሱስ የስሙ ጉልበት የትያዘን ቀንበር ይሰባብራ የትያዘን ወጥመድ ያፈራርሳ ዛሬ ጮኋቸውን የለምትሉ እግዚአብሔር ታምራቸው ወደ አመል ደይ እንዳታነሱ አናመች ወይ አካል ታደብኝ እንዴ ጌታ ኢየሱስ ምህረት አድርጋልሽዋል በታላቅ ጉልበት ወደ አንቺ በታላቅ ነፃ ማውጣት ወደ አንቺ ስለሚሆን ነገር አትጠራጠር ዛሬ ግን እንደተባለ አንበሳ ተፈተሽ ትችነሳ ሰሃበ መግባት ወጥቶኛል እንደምንፈት ማካ ንስሐ ገብተናል
አንዳንዶ ቻፍ ይሄ ሰዓት እንዳመጣ ባጭር ተፈቱ። በቃ ይሄ ጦርነት ሰዓት ነው። እቹ ለተንስ ወደረንስ ሰውነት ላይ ተደከመ። ሁሉ ስለ ከመጣ ያሳቆ ከመውጣ ተሳ ተደከመ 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 ጅንቅላ ፍንጮች በተቃቀመው በሰዓት ወደሳቂ ማካቹ ወጌታ ጆታቹን አንሶረ ጅናስ ላይ ቱ ኢየሱስ ፈው ማነጽ አውጣይ Amen.
맞추세요. 나는 못 받고 찾으랴 살아주세요. 나의 도파문을 나 살아주세요. 나의 예수 사랑하라 하시고 나주세요. 나의 예수 사랑하라 하시고 나주세요. 아니 나의 사인이지 라바바바바바바바스 샤바바바바바바바바바스 샤바바바바바바바바바스 예수 소유 예수 소유 내가 만져 내가 만져
ጌታ ኢየሱስ ሆይ አልደርቅም አልጠወልግም አንተ ታላቅ አምላኬ ነው። በየትኛውም መንገድ በዚህ ሰዓት ተይዞ ያለ ማንኛውም ነገር የሚመከልበት ሰዓት ነው። በየትኛውም የህክምና ሰዓት አሁን አንዳንዶች ደማቸው ይቀይራል። እዚህ አሁን አንዳንዶች ኩላሊት፣ ካንሰር፣ ጉበት፣ ኤችአይቪ በሰይጣን አሰራር የገባ ሁሉ አፍ እያወጣ ልባቸው ሚላ ይወጣ። በዚህ መሀል የናዝሬቱ ኢየሱስ አለ። ጉልበት ሁሉ በሉ ለክርስቶስ ይንበረከካል። ድገሙ፣ አንዳንድ ሰዎች ያስታውቃቸዋል ብሎ ጌታ አለ። አሁን ነው የሚፈጸመው በሽታ አንዳንድ ሰዎች እንዳበደ ሰው ያደረጋቸው ከላያቸው ላይ ማንኛውም ዲመኒካል ሰይጣናዊ ኃይል ሁሉ ለቆ ይወጣል። አንዳንዶች ይሄው እየጀመረ ነው አሁን።
Yes.